ተመልሰን መተናል ወጣ ብለን ነበር ወተን እንደከይና ዚራክ እንደነ ዚራክ ዚራክነት አምሮባል ባይ ዘበዛው ምትቀጥልሽ ንግስት ነው አንቺ ማምሮብሻል ንግስትነት እውነት የሰው እንትን ቀማሽ እንጂ ንግስት ነው እንግዲህ ዘና እንዳላችሁ እናስባለን ያው ወጣቶች የምትፈልጉትን ነገር መሞከር መስራት መድፈር አለባችሁ ለማለት ነው እኛም በድፍረት እየሄድን ምን ሞክረው እንዳትቀየሙ ባለሙያዎች አሁን ግን ምን እናደርግ ነው ጌም አሁን የጌም ሰዓት ነው ጌም ላይ እንዴት ነሽ ጨዋታው ላችንም ደስ የሚያሰኝ ነው የእንቅስቃሴው ነው የወሬው ነው የሚመች ጨዋታ እንቅስቃሴው ደስ ይላል አይደለ ጌም ከሆነ ሁሉም ደስ ይላል አዎ ደስ ይላል ጌማ በጣም አሪፍ ነው እና ሁሉ ልንጫወት ነው እሺ 20-30 ተመቶ ጌም ሳይጫወት መሄድ ነው ጌማችን ምንድነው መሰለሽ ያው ሙዚቃ ላይ ጥሩ ነሽ ብዬ አስባለሁ ሰሜልሽ አይደል ሳደፋፍርሽ እኮ ነው አሁን መስላል ኔቲቭ ዞን እንትን ሙዚቃ ይከፈትልናል ከዛ ግጥሙ ይታያል ግጥሙን እያየን እኛ መዝፈን ነው ዘፋኙ ድምጹ አይሰማም እኛ ነን በሙዚቃው እያነበብን ዘፈኑ ነው የምንለው ማለት ነው እንዴ እንግባር አዎ ወደ ጨዋታው መረዋ መረዋ ድምጽ መረዋ ይቅደም አምኛለሁ አምሽ መረዋ ሞንሽ ነው ማለት ነው ለምሽ ነው እሺ ስለዚህ ካንተ ነው የምንጀምረው ከኔ ነው አዎ ባለፈው መጨረሻ ነው ይጫወት ወሰናችሁብኝ ወንድ ሶኒ አረፍ ልበል እሺ ሳልማስ ኖሬ ሳስብ ስለሷ ምን እግርታል እንዴ ከዚህ በላይ አቋረጣ ጀምሮ ቆይ አካላት ነፍሷን አየየየየየየየ ቁርጥ ራሷን ትሆኖይ የፍቅር ድርሻዬ ትሆኖይ የመጨረሻዬ ትሆኖይ አግዙኝ ከማውጣት ይመስል ከዚህ በፊት ባይኔ አዲስ አልሆናለኝ ቁንጅናዋ ለኔ ከስንቱ ወይዛዝር ትሷ ተለይታ ይኸው በልብ ያገር ያዘችብኝ ቦታ አንገበገበኝ ፍቅሯ እንደ ሰዓት አንገበገበኝ ፍቅሯ እንደ ምን እግር ጣላት ከነቀሚሷ ጨርሻለሁ እንግዲህ ያው እንደምታዩት አስመስክሬያለሁ ገርሽማ እችል መስሎኝ ዘርፈው ቃላት ገጣጥሜ እኔም ብሎ ባለቀኔ እንግዲህ ባለቀኔ ሰናይ ነኝ ምን ገርሽማ አቅቶኛል ገልጽሽ እንኳን ልክስሽ ብቻ ይወድሻል ልጅሽ አይ ልጅሽ ይወድሻል ልጅሽም ወጥን ባስቀረው ላንቺ ብዬ ተማማዬ ተማማዬ ቃላቶች ስላጣ ሁልሽ ሙዚቃዬ ፍቅሬን ገርሽ ማማዬ ማማዬ አደዬ እማዬ እማዬ በጣም ነው የምትደሰተው እማዬ አረበለው እናስካው ለማይ ለማይ ማን እናሳለ እ አይ ግን ተሸንፈሻል እኔ ነኝ ማንዳለ እኔ ነኝ ማንዳኝ እኔ ነኝ እንዴ አይሽ ለዘፈኝ የምትፈተው ይያይሽ ነው ማንደቃቂያ ሁሉ አለ ዩኒክ ታውሩ ስላንተ ብዙ እያሉ ነው እንደራሱ ያወራሉ ግን ይሉ ሃይ እ ሙሪ ላለልሽ እዚህ ከነሱ አሳብርቀሃል ማነ ላንተ እኔ ናንቺ ክሊፕ ነው ታናደ ያወሩልኛ ዘፈኝልኝ እኔ ግን ተመችቶኛል እንጣለ ብዙ ነው የተባለብ እንጣለ ብዙ ነው የተባለብ ልምጣ ብዙ ነው የተባለብ ባለብ ልምጣለ ብዙ ነው የተባለብ ያሬ ራስ ስሜት ነው ይሉሃሉ ለሚያዳምጠው ይሉሃል እንደድሜው አይደለም
ያበዛል ዝም ይሏል እንደቆ ደሞ እኮ ቆንጆ ነው ይሏል እኮ ቆንጆ ነው ዋው ጭንቅጥም ወደ አላንታ ያበዛል ይሏል ተዛ በዛል ሳሩ በሬ መሃል ሁሌ አንተ ስም ይነሳል ሳያውቁ ግን ከተመን ግዚያቸውን ሰጥተዋል ማነ ሲያወሩ ስለ አንተ ብዙ ተረፈ ለኔ መዘዙ አይ ዳንሴ ግጥም ነው እኔ ስዘፍኛለሁ እናንተ ምን ተሸንፋችኋል አሁን ማን እንደሚቀጣ እንግዲህ እናያለን ቅጣትም አለው አዎ ሁለታችሁ ምን ሰራችሁ አንተ ቆይ እንዴ ፌር የሆነ ዳኝነት አትፈልግ እሺ ማነው ዳኛችን ዳኛችን እኔ ዘፍኛለሁ ደጋፊዎች ይግጥም ደራሲ አንቺ ነሽ ቀደም ጀምር ወይኔ እሺ አይሆንም የሁለቱ እኔ ተቀጭ ነኝ ዋው ጌይ አምልጫለሁ ከሷ ከጸዲ ቀደምኩ በዳኞቹ ውሳኔ መሰረት እነሱ ተሸንፈዋል እኔ እንደውም ጭራሽ ከኔ አልፌ አግጃለሁ ያው እናንተም አይታችኋል ስለዚህ ትቀጣላችሁ ተብሏል ቀጣቱ ቪዲዮ ይከፈትላችሁና ቪዲዮ ላይ የምታዩት ነገር ማስመሰል ደስ የሚል ጌም ነው የተጫወት ነው እናንተም እንደተዝናናችሁ ተስፋ እናደርጋለን አዎ ቆንጆ ጊዜ እንዳሳለፋችሁ እናስባለን እኔና ዊንታ ግን ብዙም ደስ አላለን ምክንያቱም ቅጣቱ በጣም ከባድ በጣም አራ ከብድም ዝም ብላችሁ ነው አሁን ቤት ሄዳችሁ ሞክሩት በየቤታችሁ እናት ስኩ ወገቡ ላይ ሰው ሁሉ እንዳይሞክረው ምክር እሰጣለሁ እንዴ አይ ተሰብራችሁ እንዳቀን ወገቡ እንዴ ይገለበጣል እኮ መጨረሻ ላይ ወገብ ያለው ሰው ሄና ይሰራም ሰው ወገብ ስለሌለው ነው በነገራችን ላይ ብዙ ኳት ተለያዩም በቅጥነት በተለያየ እንጂ ያመሰግናል እንኳን ለማንኛውም እኛ ዛሬ ቆንጆ ጊዜ ያሳልፈናል ሳምንት በሌሎች ፕሮግራሞች እንጠብቃችኋለን እንግዲህ አትስሙት ሳምንት እንገናኛለን እስከዛው ቻው